ሰላም ተማሪዎች እንደምን አላችሁ? እኔ በጣም ደህና ነኝ፣ እግዚአብሔር ይመስገን። እንኳን ወደዛ ቲቺንግ ሴንተር በሰላም መጣችሁ እያልኩኝ ችን ጥያቄ ደግሞ አብረን እንሰራለን ማለት ነው። እንግዲህ የማትሪክስ ጥያቄ ነች፣ ትንሽ ጠበቅ ትላለች፣ አንደርስታንዲንግ ትጠይቃለች። አብረን ከኔ ጋር ስንሰራት ግን ቀላል ነች፣ ምክንያቱም ማትሪክስን ኮንሰፕት ስቴፕ ተከትለን ስለምሰራው ማለት ነው። በጣም አሪፍ። እንግዲህ የተሰጠን አይዴንቲቲ ማትሪክስ አይ2 ፕላስ ትዋይስ ኦፍ ኤ ኢንቨርስ ዊች ኢዝ ኢኳል ቱ -1 2 4 5 አሁን አይዴንቲቲ አይቱ የምታመለክተን ማትሪክስ ኤ ኢዝ ዋት 2 ባይ 2 ማትሪክስ ነው እያለ እየነገረ ነው ማለት። ስለዚህ ይህ ማትሪክስ አሁን ኤ ኢዝ የ 2 ባይ 2 ማትሪክስ ዋት ዳዝ ኢት ሚን አይዴንቲቲ ምን ይሆናል ማለት ነው? 1 0 0 1 ይሆናል ማለት ነው። እሱን እየነገረ ነው። ዘን ዊ አር አስክድ ቱ ፋይንድ ዋት ዘ ማትሪክስ ኤ። አሁን ኢኳሊቲ ኦፍ ማትሪክስ ተሰጥቶናል። ይሄኛው ሌፍት ሳይዱ እና ራይት ሳይዱ እኩል ናቸው ተብለናል። ከዛ በኋላ ዊ አር አስክድ ቱ ፋይንድ ዘ ኢንዲቪጁዋል ማትሪክስ ኤ ነው የተጠየቅን። ስለዚህ ሶሉሽን እንበልና ሶሉሽን ፍሮም ዘ ጊቨን ዊ ሃቭ አይ2 ፕላስ ዋት ትዋይስ ኦፍ ኤ ዘ ሆል ዋት ኢንቨርስ ዊች ኢዝ ኢኳል ቱ ዘ 2 ባይ 2 ማትሪክስ 2 -2 -1 2 4 5. Now this is always equal to what? I2 plus twice of A, which inserting both sides of the equation with inverse ብናስገባው ምን ይሆናል ማለት ነው? Inverse the whole inverse which is equal to ምን ይሆናል ማለት ነው? -1 2 4 5. Yes, the whole inverse. This is what the ኢንሳይድ ማትሪክስ እዚህ ላይ የምናገኘው ኢንሳይድ ማትሪክስ ነው። ያ ማለት ኤ ኢንቨርስ ዘ ሆል አሁንም ኢንቨርስ ብናደርገው ትዋይስ ኢንቨርስ ብናደርገው ማትሪክስ ኤ ነው የምናገኝ ማለት ነው። ስለዚህ እዚህ ጋር ምን እናገኛለን? አይዴንቲቲ ማትሪክስ አይ2 ፕላስ ምን ይሆናል? ትዋይስ ኦፍ ኤ which is equal to what? -1 2 4 5 the whole ዋት ኢንቨርስ ይሆናል ማለት ነው። በጣም አሪፍ። አሁን አይዴንቲቲ ማትሪክስ አይ2 ፕላስ ትዋይስ ኦፍ ኤ አገኘን ማለት ነው። ዚስ ኢዝ ዋት ዘ ፈርስት ስቴፕ። አሁን ያገኘነው የመጀመሪያ ስቴፕ ነው ማለት ነው። ዘ ፈርስት ስቴፕ። ከዛ በኋላ ምን እናድርግ? ወይ ከፈለግን አይዴንቲቲ ማትሪክስ አይቱን ከዚህ አሳልፈን እንቀንስ። አይ ካልሆነ ደግሞ መጀመሪያ ይሄኛውን ሰርተን ጨርሰን አይዴንቲቲ ማትሪክስ አይቱን አምጠን መቀነስ እንችላለን ማለት ነው። ስለዚህ ከመቀነሳችን በፊት እስኪ ራይት ሳይዱን እንስራው። ይሄ ማለት ምን ማለት ነው? ይሄ ማለት ሌትስ ሴይ ይሄንን ማትሪክስ ቢ ነው ብላችሁ ብትወስዱት ቢ ኢንቨርስ ማለት ምን ማለት ነው? ቢ ኢንቨርስ ማለት 1 ኦቨር ዲተርሚናንት ኦፍ ቢ ታይምስ አድጆይንት ኦፍ ቢ ማለት ነው። ስለዚህ 1 ኦቨር ዘ ዲተርሚናንት ኦፍ ዚስ ማትሪክስ ዛት ሚንስ -1 ታይምስ 5 -5 ራይት -2 ታይምስ 4 -8 yes right ዘን አጆይንት ኦፍ ቢ ለማፈለግ ደግሞ ምን እናደርጋለን? ዊ ዋት የዚህ ይችኛዋን እዚህ ጋር በደንብ እዩኝ። -1 እና -5ን ቦታ እናቀያይራለን። ዘን እዚህ ጋር 5ን እጽፋለሁ ማለት ነው። ከዚህ ጋር ደግሞ ማንን እንጽፋለሁ? -1 እንጻፍ። ከዛ በኋላ የሁለት 4 እነዚህን ደግሞ ሳይናቸው ኢንተርቼንጅ ማድረግ። ይሄ ማለት እዚህ ጋር -2 እላለሁ፣ እዚህ ጋር ደግሞ -4 ብዬ አስቀምጣለሁ ማለት። ስለዚህ የዚህ ማትሪክስ ኢንቨርስ ምን ሆነ? አሁን ማለት በቃ የማትሪክሱን ኢንቨርስ አገኘሁት ማለት ነው ባጭሩ። እስከዛ በኋላ አባዛዋለሁ ማለት ነው። ሳባዛው እጨርሳለሁ። እሺ ይሄው እዚህ ጋር 5 አለኝ እንዳትረሱ። እሺ which is equal to what -1 over what 13 ራይስ ዘን እዚህ ጋር ያው ማትሪክሱ አለ 5 -2 -4 ኔጌቲቭ አንድ አለ ማለት ነው። ዘን ይሄ አይ2 ፕላስ ትዋይስ ኦፍ ኤ which is equal to ይሄን አገኘው ማለት ነው። ኤቢን በለ ናው ይሄንን ትዋይስ ኦፍ ኤ which is equal to what አሁን ይሄኛውን አስገብተን እያካፈልን ማስቀመጥ እንችላለን። 5 ኦቨር -13 that means -5 ኦቨር 13 እዚህ ጋር -1 ኦቨር 13 ታይምስ -2 ስናደርገው 2 ኦቨር 30
2 over 13 right ዘን ማይነስ 1 ኦቨር 13 ታይምስ ኔጌቲቭ 4 ስናደርግ እዚህ ጋር ምን እናገኛለን? 4 ኦቨር 13 አገኝ ኤንድ ኦልሶ እዚህ ጋር 1 ኦቨር 13 እናገኛለን ማለት ዘን ማይነስ i2 ሚንስ አሁን ደግሞ ናው ትዋይስ ኦፍ ኢንካም በሁለት ከማካፈል በፊት ልጨርስ ማይነስ 5 ኦቨር 13 4 ኦቨር 13 ይህ እንደዚህ ነው መሆን ያለበት። ከዛ 2 ኦቨር ራይት 13 1 ኦቨር ዋት 13 ማይነስ ዋት 1 0 0 1 ይሆናል ማለት ነው አይደል? ከዛ በኋላ እንግዲህ አንድም ከዚህ መቀነስ ነው። ይሄኛው 0 ነው፣ ችግር የለውም። ስለዚህ እዚህ ጋር ምን እናገኛለን? 5 ኦቨር 13 ማይነስ 1 ስናደርግ ማይነስ 13 ይመጣል። ማይነስ 5 ማይነስ 18 ኦቨር 13 ራይስ 2 ኦቨር 13 as it is እዚህ ጋር 4 ኦቨር 13 እዚህ ጋር ደግሞ 1 ኦቨር 13 ማይነስ 1 ስናደርግ ምን ይሆናል? 1 ማይነስ 13 ማለት ነው ማይነስ 12 ኦቨር 13 ሂር እናገኛለን ማለት ነው። ናው ዲቫይድ ቦዝ ሳይድ ኦፍ ዘ ኢኩዌሽን ባይ ዋት እዚህ ጋር በ2 እናካፍል ኢኩዌሽንን እንዲችል አድርጋትና ከዚህ ጋር ዲቫይድድ ባይ 2 እናደርግና ስለዚህ እዚህ ጋር ማትሪክስ ኤ ብቻ ይቀረናል ማለት ነው። ስለዚህ በአንድ ሁለተኛ ሁሉንም ስናካፍል እዚህ ጋር ምን እናገኛለን? ማይነስ 18 ኦቨር 13 ዲቫይድድ ባይ 2 ሳደርግ which is ማይነስ 9 ኦቨር 13 እዚህ ጋር አገኛለሁ። እዚህ ጋር ደግሞ 2 ኦቨር 13 ዲቫይድድ ባይ 2 we have 1 ኦቨር 13 እዚህ ጋር 4 ኦቨር 13 ዲቫይድድ ባይ 2 we have 2 ኦቨር 13 right ማይነስ 6 ኦቨር 13 ይሆናል ማለት ነው። ስለዚህ ማትሪክስ ኤ ኢዝ the required matrix A is ምን ይሆናል ማለት ነው? ማትሪክስ ኤ ኢዝ ኤክስፕረስድ አስ ማይነስ 9 ኦቨር 13 and 2 ኦቨር 13 እሺ ከዚህ ጋር ደግሞ 1 ኦቨር 13 ማይነስ 6 ኦቨር 13 ይሆናል ማለት። ስለዚህ ዘ ኦሪጂናል ማትሪክስ ኤ ወይም ደግሞ ኮመን 1 ኦቨር 13 አወጣችሁ 1 ኦቨር 13 as it is ታወጡትና ማይነስ 9 1 2 ማይነስ 6 ብላችሁ መግለጽ ትችላላችሁ ማለት ይሄ ይሆናል ማለት እንግዲህ የተጠየቀው ማትሪክስ ይሄ ነው ማለት በጣም አሪፍ። ስለዚህ ስቴፑን ተከትለን ስንሄድ እንደዚህ አድርገን ማግኘት እንችላለን። እንግዲህ ይህን ቪዲዮ እስከ መጨረሻው አይታችሁ ከተመቻችሁ ሌሎች ቪዲዮዎች ልክ እንደዚህ ተመሳሳይ ቪዲዮዎችን ሁሉንም የማትስ ቶፒኮችን እያነሳው እንድሰራ ኮመንት ሴክሽን ላይ ይህን ቶፒክ ልሰራልን ማለት ትችላላችሁ። ወይም ደግሞ ላይክ እና ኮመንት በማድረግ ሳብስክራይብ በማድረግ እና ለሌሎች ልጆች ሼር በማድረግ ሳፖርት አድርጉ ይላሉ። አመሰግናለሁ። መልካም ጊዜ